ምዕራፍ አንድ አጭር መግለጫ ስለ ካናዳ ካናዳ ንቁና ድብልቅ ባህል ካለው ማህበረሰብ የተመሰረተ ብዝሃ ህዝብ ነው ካናዳ ብዝህነትን ከፍተኛ ዋጋ የምትሰጥና የምታከበር አገር ናት የካናዳ ህግም ለሁሉም በእኩልነት የሚተገበር ነው በካናዳ የሚኖሩ ሰዎች ከሁሉም ሰው ያለ ዕድሜ ጾታ ዘር የኑሮ ደረጃ ትዳር ወይም የቤተሰብ ሁኔታ ቋንቋ ሃይማኖት የትውልድ ቦታ የፍልሰት ሁኔታ ወሲባዊ ምርጫ የአካል ብቃት ወይም ጉዳት ልዩነታቸውን በማቻቻልና በማከባበር እንዲኖሩ ይጠበቅባቸዋል መድሎ ሰዎችን ሌሎች በነፃነት የሚያደርጉት ነገር እንዳያደርጉ ይገድባቸዋል አንድን ሰው ላይ መርሎ መፈጸም ማለት ሰዎችን ያለ እኩልነት በአሉታዊ መንገድ ማስተናገድ ነው የካናዳ ህግ ሰዎችን በማንነታቸው ምክንያት አለአግባብና በመጥፎ ሁኔታ ማስተናገድ ሕገ ወጥ ያደርጋል በካናዳ ነዋሪ የሆኑ ሰዎች መርሎ እንዳለ ይገነዘባሉ ምንም እንኳን ካናዳ ድብልቅ ባህል ያለባትና ሁሉንም ተቀባይ አገር ብትሆንም ከአምስት ሰዎች አንድ ሰው ይህ መገለል ወይም መድሎ ይደርስበታል ማግለል ወይም መድሎ አንዳንዴ ወደ ብጥብጥ ሊያመራ ይችላል ምንም እንኳን በካናዳ ከፍተኛና ወደ ሁከት የሚያደርስ መድሎ የተለመደ ባይሆንም ተግባሩ ግን ከባድ የሆነ የሕግ ጥሰት ነው ማግለል ወይም መድሎ በተለያየ መንገድ ሊከሰት ይችላል አንዳንዴ ለመለየት ቀላል ነው ሌላ ጊዜ ደግሞ በጣም ድብቅ ይሆናል እስኪ መገለጫ የሆኑ ጥቂት ምሳሌዎችን እንመልከት ከየት አገር ነው የመጣኸው ከየት አገር ነው የመጣሽው ወደ ወይም ወደ መጣሽበት ተመለስ ተመለሺ ዜግነትን መሰረት ያደረገ ማግለል ወይም መድሎ የእኛ ቡድን ተጫዋቾች ራሳቸውን እንዲሸፍኑ አይፈቀድም ስለዚህ መጫወት አትችልም ወይም አትችይም ሃይማኖትን መሰረት ያደረገ ማግለል ወይም መድሎ ሊፍቱ ተሰብሯል የአካል ጉዳትን መሰረት ያደረገ ማግለል ወይም መድሎ ሁለት ወንዶች በሕዝብ ፊት እጅ ለእጅ ተያይዘዋል ሀፍረተቢስ የፍቅር ምርጫን መሰረት ያደረገ ማግለል ወይም መድሎ በወሲባይ ምርጫ ሴቶች ይህን ስራ ሊሰሩት አይችሉም ጾታን መሰረት ያደረገ ማግለል ወይም መድሎ እንዳንተ ወይም እንዳንቺ ያለ ሰው ከዚህ ዕቃ መግዛት አይፈቀድለትም የጾታ ማንነትን መሰረት ያደረገ ማግለል ወይም መድሎ እንደ እነርሱ አይነት ሰዎች እዚህ አካባቢ ከገቡ የአካባቢው ደህንነት ይታወቃል ዘርን መሰረት ያደረገ ማግለል ወይም መድሎ ማግለልና መድሎ በየዕለቱ የሚያጋጥም ክስተት ሊሆን ይችላል ይህም ቀላል የሚመስል ትንኮሳ ወይም ዘለፋ ወይም ስድብ ይሆናል አንዳንዶቹ ዘለፋ ወይም ስድቦች ከታች የተዘረዘሩትን ያካትታሉ ንቁና ጎበዝ እንደሆነ ሰው አለመታሰብ እንደ ተጠርጣሪ መታየት የአገልግሎት ሰጪ ሰራተኛ መሰልከኝ ወይም መባል ወይም አገልግሎት ለማግኘት በጠየቁ ጊዜ በአግባቡ አለመስተናገድ በካናዳ አግላይና የሚያዳላ ሆኖ የተሰማው አሰራር ወይም ሁኔታ ካለ በአግባቡ የመጠየቅ መብት አለዎት። በካናዳ እንዴ ያሉ ክስተቶችን እንዴት መያዝ ወይም መቋቋም እንደሚገባ የሚረዱ እነዚህን ምክረ ሐሳብ ይመልከቱ ጥንካሬውን ማሰብ የሚያምኑትን ሰው ማናገር ከተቻለ ይህንን ተግባር የሚፈጽመው ሰው እንዲያቆም መንገር እንዲህ ያለ ነገር ሲያጋጥም ስም ቀን ቦታና ሰዓትን ጨምሮ የክስተቱን ዝርዝሩን ለመጻፍ ይሞክሩ ይህም የተለመደ የማግለል አካሄድ መኖሩን ለማሳየት ይረዳል ከአእምሮ ጤና ባለሙያዎች ድጋፍ መጠየቅ ይችላሉ አጋዥ ካስፈለገ በድንገተኛ ሳይሆን በመደበኛ የፖሊስ ስልክ መደወል ይችላሉ አደጋ ውስጥ ከሆኑ አንዳንድ ላይ ለፖሊስና ድንገተኛ አደጋ ይደውሉ በስራ ቦታ ላይም ትንኮሳ ከገጠሞ ቀጣሪዎ ጸረ ትንኮሳ ፖሊሲ ያለው መሆኑን በማረጋገጥ የፖሊሲውን መመሪያ ይከተሉ ትዕግስተኛና ከሁሉም ጋር ተግባቢ በመሆን ሌሎች ሰዎች ጋር ያለውን ልዩነት ለመቀበል የሚያስችል ክፍት አእምሮ ባለቤት መሆን በካናዳ ለመኖር የሚያደርጉትን የመላመድ ጥረት ያግዛል ይህንንም ለማድረግ የሚያግዙት በተግባርና በቃል ንግግሮ ጭምር አክብሮት ማሳየት ምንም እንኳን ከእርሱ አኗኗር የተለየ ቢሆንም ሌሎች ሰዎች እንደፈለጉ እንዲኖሩ መብታቸውን ማክበር ሰዎች ያለ ልዩነት በፍትሐዊነት እንዲስተናገዱ የሚለውን ሐሳብ ማጎልበት